ኢትዮጵያን ለማፍረስ እንደ መሰላል አድርጎ እንደ መሰላል አፋርን ተጠቅሞ የኢትዮጵያን ማፍረስ አይቻልም ብለን ህዝቡ ሞቢላይዝ አድርገን ውጤታማ ስራዎች ከፌደራል ጸጥታ ኃይል ጋር ሰርተናል ብለን ነው የምናምነው። ምክንያቱም ይሄ ሚሌ በጣም ነው ያሰቡት ለድርድር ለምዕራባውያን ሚሊዮን ለምዕራባውያን ድርድር ለመቅረብ ማለት ኢምፖርት ኤክስፖርት መስመር ነው። ይህን መስመር ከተቆጣጠርን አብይ ዶክተር አብይ ሳይወድ በግድ ለድርድር ይቀርባ ብለው ነው ያሰቡት። በጣም የሚገርመው በአፋር ማለት ሊደራደሩ ማለት ቆም በራሳቸው ማለት እንኳን የሚደራደር ቢሆኑ ይመስል ነበር። በአፋር ማለት ለማደራደር ማለት ሚሌ መቆጣጠራቸው መግባታቸው መቆጣጠራቸው ሳይሆን ማሰባቸው ብቻ ዋጋ አስከፍሏቸዋል። ስለ አፋር ህዝብ ብዙ ነገሮች እየሰማሁ ነው ያደግኩት። ስለ አፋር ህዝብ እንግዳ ተቀባይነት፣ ስለ አፋር ህዝብ ፍቅር፣ ስለ አፋር ህዝብ ጀግንነት፣ ስለ አፋር ህዝብ ዳር ድንበር ጠባቂነት፣ በሀገር አንድነት በግዛት አንድነት የማይደራደር ለሰንደቅ ዓላማው ራሱን የሚሰጥ መስዋዕት የሚያረግ እንደሆነ ብዙ ተምሬያለሁኝ፣ ብዙ ተነግሮኛል። እስካሁን ድረስ በአፋር ተበደል ኮሎ ኢትዮጵያዊነቱን ለድርድር አቅርቦ ማያውቅ ህዝብ በዚህ ምክንያት እንዲህ ስለሆንኩ ኢትዮጵያዊነትን አልፈልግም የሚል ነውረ ሀሳብ የሌለው ምንም ሳይደረግለት ማንነቱን በፋብሪካ በመንገድ ጥራት በህንፃ ብዛት ሳይለካ እዚሁ በአሸዋ ውስጥ እየኖረ ግን የኢትዮጵያ መከታና ጋሻ ሆኖ ደሙን አጥንቱን ሰጥቶ ኢትዮጵያን ያቆየ ታላቅ ህዝብ ስለሆነ በዚህ ህዝብ መሀል መገኘቴ በጣም ያኮራል። እዚህ ያለው አሁን ፊት ለፊታችን ዲባክ እየተማተ ያለው ጁንታ አይደለም። ጁንታ ብዙ ነው። ውጭ ያሉት ማለት ጥቁሩ ጁንታ፣ ቀዩ ጁንታ፣ ነጭም ጁንታም ጭምር ነው እያሸነፍን ያለ። በየጊዜው ከጀርባ ሆኖ የጁንታ ስጋ ልብ የነበሩት ጠላቶች እርግጠኛ ነኝ በአጭር ጊዜ ውስጥ ሶሪ ኮንግራጁሌሽን ለዶክተር አብይ የሚሉበት ሰዓት ሩቅ አይደለም። በወቅታዊ ሁኔታ ሰፊ ጉዳት እየደረሰባቸው ያሉት አካባቢዎች እንደምታስታውሱት የአማራና የአፋር አካባቢዎች ናቸው። ህብረተሰቦቻችን ተፈናቅለዋል፣ ሞተዋል። ንብረታቸው ደግሞ መልሰው እንዳያንሰራሩ እየወደመባቸው ነው ያለ። ይህንን ችግር በጋራ ተረባብረን እንደምንወጣው እናምናለን። አቅም ካለ ጠላቴ ወዳጅ ይሆናል፣ ጠላቴ ወዳጅ ነው የሚሆነው። ስለዚህ ከፈጣሪ በታች ከሁሉ በላይ አቅማችን ላይ መሰራት አቅማችን ላይ ይህን ኢትዮጵያ እርሳኗን እንዳይዘጋ ድንበር ሆኖ ድሮንም ሆኖ ላቆየ ህዝብ እና ክልል እኔ ዛሬ የማቀርበው ጥሪና ጥያቄ በውጭ የምንኖረው ኢትዮጵያውያን፣ በሀገር ውስጥም ያላችሁ ባለሀብታዎችና ኢትዮጵያውያን፣ የፌዴራል መንግስቱም፣ የክልሉም መንግስት፣ የሰመራም ዩኒቨርሲቲ በአጠቃላይ ለአፋር ለከፈለው መስዋዕትነት አንድ ሆስፒታል እንድናቋቁም በአክብሮት ጠይቃል። ይሄን ለማድረግ በውጭ የምንኖረው የምንችለውን እናደርጋለን። በአገር ውስጥም በውጭ ያላችሁም የመንግስት ባለስልጣናትም ባለሀብቶችም ህይወታችን ቆሞ እንድንራመድ ህይወታቸውን ለከፈሉ መታሰቢያ የሚሆን የአፋር ሆስፒታል እዚህ መሬት ላይ ቆሞ እንድናይ ምኞቴ ነው። ይህ የተገኘው ኢትዮጵያን የማዳን ሀገርን የመታደግ ስራ በደምና በአጥንት በወንድሞቻችን መስዋዕትነት የመጣ ስለሆነ ሁላችንም ልንጠብቀው ሁላችንም ልናጸናው የሚገባ ነው። ኢትዮጵያን የምንለውጥበት ሌላ ሀገር የለም። ምክንያቱም ዓለም ከኛ ነው። እኛ አፋር ማለት ኢትዮጵያ ነው ብለናል። ኢትዮጵያ ማለት አፍሪካ ነው ብለናል። አፍሪካ ማለት ዓለም ነው ብለናል። ዓለም ተመልሶ ኢትዮጵያ ሉሲ ነው ብለናል። በደንብ በግልጽነት ከተነጋገር ማለት ነው ዓለም ለእኛ መጎንበስ አለበት እንጂ ለእኛ ዓለም ለዓለም እኛ ለዓለም መጎንበስ የለብንም። ሰው ለእናቱ
ሉሲ የሰው ዘር መገኛ ይናት ነው ቃል ማለት ነው። ለኢትዮጵያውያን ሰው ኮምፖስ ኢትዮጵያዊ ነው ሲል ለዓለም ለኢትዮጵያዊ ለየትኛው ቦታ ለኢትዮጵያዊ ኮምፖስ ማለት አለበት ማክበር አለበት።